سلام دنيا استلنت ملكة جوتشاتين بتهود جوتابيا بسرعة تلفزيون لمي كرباو سامنتاويو يهاتا تا بروغراماتين جمروال بزاريو يهاتا تا بروغراماتين يتوبيا بريمير ليج اسرا سمنتانيا سامن جوتوش ليك ويتانا درقالة زي ستوديو انقدا ابرونيالة اسلتاني ارقاي وندمو كاني قار قويتا درقال بروغرامونا زغاية شودن نانتا ما كرباو بانشا يوا براني ملكة مقويتا انكوان دنا متا كوان دنا قويشي باجو انديتنا زاير مسكن دراني با اسرا سمنتانيا سامنت تطباقي جواتوش يدرقالو كان نزا جواتوش مكاكل مچالنا يتوبيا نقد بانك ميادرقو جواتا كفتانيا قمتنا قينتوال مكنياتوم هولتوم بزندرو يوددر لوانجا يتفقوا كرو يالو بودنوش ناتشو بتالي مچال تكتاتي هولت جواتوش انشنفت كاستانا قدبو هلا كدرجو بيوردم አሁንም ከመሪው ጋር ያለው የነጥብ ልዩነት 3 ብቻ ነው ሁለት ጨዋታዎችን በተከታታይ ተሸንፏል አሁን ቀጣይ የሚያገኘው መሪው ላይ ያለውን ኢትዮጵያ ንግድ ባንክ ነውና ይሄ ጨዋታ ካለው ጥንካሬ አንጻር ከፍተኛ ግምት አግኝቷል ምናልባት ሁለቱ ቡድኖች በዚህኛው ሳምንት መገናኘታቸው በተከታታይ ሁለተኛ ዙር ከጀመረ በኋላ ማሸነፍ የቻለው ቅዱስ ጊዮርጊስ ሁለተኛ ደረጃ ላይ መቀመጥ ይችላልና የሁለቱ በዚህ ሰዓት መገናኘት ምናልባትም ቅዱስ ጊዮርጊስ በዚህኛው በ18ኛው ሳምንት የሊጉ መሪ ሊሆን የሚችልበትን እድል የሚያመጣ ነውና ጨዋታውን እንዴት ታያለ? እርግጥ ነው በሁለቱ ክለቦች መካከለ ያለው የነጥብ ልዩነት fault finding የአንድ ጨዋታ ልዩነት ነው ያለው። በሁለቱ መካከለ የሚደረገው ፉክክር ወደ ዋንጫ ለዋንጫ የሚደረገው ውድድር ለዋንጫ የሚደረገው ፉክክር የበለጠ ድምቀትም ውበትም እንዲሰጠው ያደርጋል ብያምን አለው ነገር ግን የሁለቱ ብቻ ሳይሆን ጊዮርጊስ ከሻሸመኔ የሚጫወትበት ጨዋታም እንዲ በቀላሉ ምናየው ጨዋታ አይደለም ምክንያቱም ሻሸመኔ ከወራጅ ቀጠናው ለመሸሽ በአዲስ መንፈስ የተነሳበት ከኋላው ወልቂጤን ወደ ሱ ቦታ ተክቶ የሚቀጥለውን ስቴፕ ወደ ላይ ከፍ ያለበት ወደ 13ኛ ወደ 14ኛ ከፍ ያለበት ሁኔታ ስላለ ይሄንን አስጠብቆ መሄድ የሚፈልጋል ሻሸመኔ ሻሸመኔ ያለው የጨዋታ የተጫዋች ኮንቴንት የተዋቀረበት መንገድ ብቻ ሳይሆን ክለቡን የሚመራው የኮቺንግ ስታፍ ሃይ ኳሊቲ በሊግ ውስጥ ያለው ልምድ ተጫዋቾችንና ጨዋታን ማኔጅ ከማድረግ አንጻር ያለው የካበተ ልምድ አንደኛ ባንድ ጎን የሚቀመጥ ሆኖ በሌላ ጎን ደግሞ ቅዱስ ጊዮርጊስ ወደ ዋንጫው ለመድረስ የሁለት ነጥብ ልዩነት ነው ያለው ከዋናው መሪ ጋር እሱም ያለው የተጫዋቾች አጠቃላይ ኳሊቲ ያለበት ደረጃና አሁን ያለበት የተነሳሽነት መንፈስ በተጨማሪም ዋንጫው ለሶስተኛ ጊዜ ለማንሳት የሚሄድበት መንገድ የጨዋታውን ተጠባቂነት በዚህኛው ብቻ ሳይሆን በዚህኛው ሳይድ ያለውንም ተጠባቂ እንደሆነ ያደርጋል ብያምን አለው። በሁለቱ በንግድ ባንክና በመቻል መሐከል ያለው የነጥብ ልዩነት ብቻ ሳይሆን ክለቦቹ የተዋቀሩበት መንገድ ክለብ ውስጥ ያሉት ኳሊቲ ያላቸው አገሪት ውስጥ ኳሊቲ ያላቸው ተጫዋቾች ለምሳሌ ሁለቱም ጥብቅ የሆነ መከላከል ስትራክቸር ያላቸው ቲሞች ናቸው። በዛ ውስጥ ጠንካራ የሆኑ ተጫዋቾች አሏቸው። በመቻል በኩል እናስቻለው አሉ። እናስቻለው በአምስት ቢጫ ካርድ ይሄንን ጨዋታ አይሳተፈም። ምናልባት ያሊ ጎዳው ይችል ይሆናል ነገር ግን መሰረታዊ አወቃቀሩና የጨዋታው መንገድ ብዙ ጎሎች ሊቆጠሩበት ይችላሉ አይችሉም የሚለው ነገር ከዚህ በፊት ከነበሩት ኔታዎች አንጻር ማንሳት እንችላለን። ወደፊት ወደ ሶስተኛው ሜዳ ገፍቶ በተጋጣሚ ቦክስ ውስጥ የሚያደርገው እንቅስቃሴ ውጤታማ ነበር ወይ ብዙ ጎል አስቆጥሯል የሚለውን ከኋላ ከነበሩት ከ17ቱ ጨዋታዎች ማንሳት እንችላለን። ነገር ግን የባንክ ሙሉ ስኳዱና ሙሉ ከፊትም ከኋላም ከመሃልም ያለው ብዙ አማራጮች ያሉት ነው። አልፎ አልፎ የመሰረታዊ የሆነ የመከላከል ስህተቶች የሚታይበት ቢሆንም ማለት ነው ሰች ለምሳሌ ከሲዳማ ጋር በሚጫወትበት ሰዓት መሰረታዊ የሆነ የመከላከል ስህተት ነው መሰረታዊ ነው ቤዚክ ነው እሱ ስህተት በመፈጸሙ ነው እዛ ጋር ኮንሲድ ያደረገውና የሸነፈው። ነገር ግን ከዛ ውጪ በነበሩት ግዚያቶች ውስጥ ኳሊቲ ያላቸው አይምሯቸው መጠቀም የሚችሉ ፈጥነው ቦታን በማጥበብ ለተጋጣሚ ትንፋሽ ወይም ደግሞ ጊዜ ላለመስጠት
የሚጫወቱ የኋላ መስመርና የመሃል ተጫዋቾች ያሉበት ነው። ስለዚህ ከዚህ አንጻር ሁለቱ ቲሞች ጋር የሚኖረው ፉክክር ቀላል አይደለም። በአማካይ መስመርም የመቻል አማካይ መስመር በነከናን ማርክነህ የሚመራ ነው። ከዛም በላይ ደግሞ በጣም ኢነርጄቲክ የሆኑ ልጆች ያሉበት ነው። የዲፌንስ ሚድፊልደሩ በጣም ኳሊቲ ያለው ልጅ፣ የአየር ላይ ኳስ መንጠቅ የሚችል አንድ ላንድ ዱዌል በጣም ጎበዝ ልጅ ነው ያለው። ፊት ላይ ያሉት ልጆችም ብዙ አማራጮች ያሉት ነው። ሻርፕ የሆኑ ልጆች ያሉበት በመስመር ላይ በቀላሉ በ9 ቁጥር ጥላ ስር አጥቅተው ስኮር ማድረግ የሚችሉ እንደነ በረከት አይነት አጥቂዎችን የያዘ ስኳድ ነው ያለው። በተመሳሳይም በአጥቂ መስመሩ በባንክ በኩል እነ ቢኒያምን ጨምሮ ኦርቶዶክስ የሆነ 9 ቁጥርን ጨምሮ በመስመርና በመስመር ማጥቃት የሚችሉ ክሪያቲቭ የሆኑ 10 ቁጥር ማን ነው ባለፈው ባህር ዳር የነበረው ልጅ እንደዚህ በጣም ፈጣንና ክሪያቲቭ የሆኑ ተጫዋቾችን የያዘ ነው። ስለዚህ በሁለቱ መካከለ የሚደረገው ጨዋታ ውበት ብቻ አይደለም፣ ከፍተኛ ፉክክርና ትልቁን የሀገሪቱን እግር ኳስ ማሳያ ይሆናል ተብሎ ሊታሰብና ሊገመት ይችላል። ነገር ግን በሁለቱ መካከል ያቻ ውጤት ለሁለቱም በቂያቸው አይሆንም። መሸናነፍ የሚገባቸው ይመስለኛል። ለዚህም አስልተው የሚገቡ ይመስለኛል። ይህንን ታሳቢ የሚያደርጉት ደግሞ የሚቀጥሉት የጨዋታ ፊክስቸሮቻቸውን ግምት ውስጥ ያስገባ አሁን እዚህ ጋር መግደል ያለበትን ነገር መስራትና እንትን ማለት አለበት። አንድ በጦርነት ሕግ ውስጥ አንድ ነገር አለ። ፕሪንስስ ልዑሉን መግደል በማይገባ ሰዓት ላይ አትገለው፣ መግደል በሚገባ ሰዓት ላይ ነው የምትገለው። ስለዚህ ዊች ኢዝ ፕሪንስስ ማለት አሁን የጨዋታውን ሻምፒዮን ለመሆን ልዕልናውን ለማንሳት ከኋላ የሚከተለውን ቲም አሁን ነው ማጥፋት ወይም ደግሞ ማስቀረት ያለበት፣ ሰዓቱ አሁን ነው። ስለዚህ ባንክ ወደ ዋንጫው ግስጋሴ የሁለት ፈረስ ብቻ ለማድረግ ከፈለገ አሁን ነው ይሄን ስራ መስራትና መጨረስ ያለበት። ደሴም መቻልም ማድረግ ያለበት ይሄን ነው። በዚህ መካከል ግን ምናልባት ፈረሰኞቹ ተጠቃሚ ሊሆኑባቸው የሚችሉ እድሎች ሊፈጠሩ ይችላሉ። ነገር ግን የሻሸመኔ ጨዋታ ቀላል አይደለም ለነሱም። ምክንያቱም አንደኛ ሻሸመኔ እየተነሳሳ ያለ ቲም ነው፣ ሁለተኛ አዳዲስ ተጫዋቾችን ጨምሯል። ከወራጅ ቀጠናው ለመራቅ ያለውን ጨዋታ በሙሉ አሴ ፋይናል ጌም ነው የሚጠቀመው። ስለዚህ ከዚህ አንጻር የሻሸመኔውም ጨዋታ ለጊዮርጊስ ቀላል አይደለም። ሻሸመኔ ደግሞ ድልን አጣጥሟል። ከአንድም ሁለት ጊዜ ትልልቅ ቲሞች ላይ ራሱን ቴስት አድርጓል። ስለዚህ የመጀመሪያ ስራው ለጊዮርጊስ በጣም ከፍተኛ ትኩረት ሰጥቶ እንደሚገባ አምናለሁ። ምናልባት ጊዮርጊስ ሻሸመኔ ካለበት የደረጃ እና ያለበት ካለበት የደረጃ ሁኔታ አንጻር አንደርዶግ አድርጎ ገብቶ ከሆነ ስህተት እንዳይፈጠር ነው የምሰጋው። የሻሸመኔ በተለይ በሀዋሳ የደረሰበት ሽንፈት ያልተጠበቀ ነበር። ምክንያቱም ከሀዋሳ ጨዋታ በፊት ከወላይታ ዲቻ ጋር ያደረጉትን ጨዋታ ማሸነፍ ችለው ነበር። የነበራቸው ተነሳሽነት በትክክልም የፋይናል ነው፣ ጨዋታውን እያደረጉ ያሉት ልክ እንደ ፋይናል ነው እና በዛ ላይ አሰልጣኝ ዘማርያም በቅጣት ምክንያት ቡድኑን ተች ላይን ላይ ቆሞ አይመራም። ከዛ አንጻር የተጫዋቾቹ አዳዲስ ተጫዋቾች ራሳቸውን በደንብ ለማሳየት በተለይ እዚህ አሁን ግማሽ ሲዝን ላይ የመጡት አጫጭር ኮንትራትም ስለሆነ በቀጣይም ለራሳቸውም ሲሉ የተሻላቸውን ነገር የሚያደርጉበት ነው እና ከዘማርያም ሻሸመኔን ከያዘ በኋላ የተለወጠውን ሻሸመኔ እያየን ነው። በእርግጥ ግን አሁን ይሄንን ውጤት አሁን ልክ አንድ ጨዋታ ሲያሸንፍ ከ15 ሳምንት በኋላ ነው ከወራጅ መውጣት የቻለው እና ይሄንን ለማስቀጠል አጋጣሚ ሆኖ 17ኛ ሳምንት ላይ ሁሉም ተከታታይ ላይ ያሉት በወራጅ ቀጠና ውስጥ ያሉ ቡድኖች ሽንፈት አስተናግደዋል እና ውጤት ያገኘ የለም። አሁን ይሄኛውን ከዚህ ቀጠና በቃ በጣም ከአስፈሪው ዞን ለመራቅ ሻሸመኔም ይህንን ጨዋታ በጣም ከፍተኛ ትኩረት ሰጥቶ እንደሚገባ ይታወቃል። በሁለተኛው ዙር ግን የቅዱስ ጊዮርጊስ አቀራረብ ከመጀመሪያው ዙር የተሻለ ነው። በሁለቱ ጨዋታዎች ላይ በተለይ በአንበርቾን ያሸነፈበት ጨዋታ 17ኛ ሳምንት በጣም ጥሩ የሚባል ጨዋታ በኳስ ቁጥጥር በልጠው ማድረግ የፈለጉትን ነገር በአግባቡ አድርገው ተግብረው ነው እና የወጡት። ምናልባት አሁን ወይ ቦታቸውን እያዩ ነው። ሁለት ዓመት ተከታታይ ሻምፒዮን ናቸው። አሁን ለሶስተኛ ዓመት አዲስ ታሪክ ለመስራት ነው እየተጫወቱ ያሉት። በእርግጥ በብዙ ወጣቶች ስብስብ ነው ቡድኑ ያለው።
ግን በዛው ለከ ደሞ ለምድ ያላቸው በሊጉ ላይ ተጽኖ መፍጠር የሚችሉ ትልልቅ ተጫዋቾችን ቡድን ውስጥ አሉና ይሄ ወጣቱን ልምድ ካለው በሊጉ ላይ ይሄ እድሜው የገፋ እንኳን ባይሆን በሊጉ ላይ ግን ልምድ ያላቸው ያምና የፕሪሚየር ሊጉ ከከፍ ተጫዋች ቢኒያም አለ እነ በረከት አሉ አብዛኛው ተጫዋቾች አሪፍ የሚባል ጥምረት ላይ ነው እና ያሉት የሻሸመኔና የጊዮርጊስ ጨዋታ በጣም ከፍተኛ ትኩረት የሚፈልግ ጨዋታ ነው በርግጥ ግን አሁን ንግድ ባንክ ሁለተኛ ዙር ላይ መጀመሪያ ዙር መጨረሻ አካባቢ ላይ ጥሩ አልነበረም ተከታታይ ጨዋታዎችን ተሸንፎ ነበር ደረጃውን ለመቻል ያሰረከው ሶስት ጊዜ ተሸንፏል እስካሁን አው ሁለት ጨዋታ ተከታታይ መሸነፉ ደግሞ ያልተጠበቀ ነበር ከዛም ነው ደረጃውን ለመቻል ያስረከበው ለክ ሁለተኛ ዙር ሲጀምር የንግድ ባንክን መቻል ተቀበለውና ሁለት ተከታታይ ጨዋታዎችን ተሸንፎ ቦታውን ለቀቀ በተለይ 17ኛ ሳምንት ጨዋታ ለንግድ ባንክ በጣም የሚያስቆጭ ነው የሚሆነው በነጥብ ልዩነት ራቅ ማለት የሚችልበት ነበር እሱን መጠቀም አልቻለም ሌላኛው የመቻል እንትኑ አሰልጣኙን ለአራት ጨዋታዎች ቡድኑን እንዳይመሩት ታግደዋል ትላንትና በወጣው ዜና አሰልጣኝ ገብረ ክርስቶስ ቢራራ አራት ጨዋታዎችን መምራት አይችሉም እና ይሄስ ቡድኑ ላይ ተጽዕኖ አይፈጥርም በተችላይ ላይ አሰልጣኞች መኖር ያለ መኖር ትልቅ ዲፈረንስ ያለበት የሚፈጥርበት ግዚያቶችና የሚፈጥርበት የማይፈጥርባቸው ሁኔታዎች ይኖራሉ ለምሳሌ በጊዜ ገደብ የተቀጣ ከሆነ ብዙ ነገሮችን ሊያስተጓጉል ስለሚችል የስልጣናውንም ጭምር አጠቃላይ ስለሚያግደው በኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ መሰረት ያ ጉዳት ሊያመጣበት ይችላል ነገር ግን የጨዋታ ቁጥር ከሆነ ስልጣናውን በተገቢው መንገድ በራሱ መንገድ ይመራና ኦፊሻል ግን መሆን አይችልም ነው የሚለው ስለዚህ ያንን ስራዎቹን አስቀድሞ በመጨረስ ይችላሉ አሳይመንቶቻቸውን በሙሉ ለሚቀጥሉት ለአሲስታንት ኮቾች መስጠት ይችላሉ ነገር ግን ዋይት ሰልፍ የአንድ አሰልጣኝ ተችላይ ላይ ሲቆም ለተጫዋቾቹ የሚሰጠው ስነ ልቡናዊ ፋይዳ አንደኛው ሁለተኛው ምንም ቢሆን የተመሳሰለና ተመሳሳይ የሆነ የጨዋታ አይዲያ በዋና አሰልጣኝና በአሲስታንት ኮች መካከል ተመሳሳይ የሆነ የጨዋታ አይዲያ ቢኖር ይሄንን ነገር ዲፈረንሻል ያደርጉ ወይም ደግሞ ልዩነት ሊፈጥሩ የሚችሉ ነገሮች አሉ ለምሳሌ ቪዥዋል አንድ አሰልጣኝ አንድ ተችላይ ላይ በሚቆምበት ሰዓት አምስት ነገሮችን ፕሮሰስ ያደርጋል ለመጀመሪያ ስካን ያደርጋል ኢንቴንት ኦፍ ጌም ያያል ከረንት ጌም ያያል problem solve identify ያደርጋል problem solution ይሰጣል optimal በሆነ መንገድ immediately እነኛ ነገር ውሳኔ ይሰጣል ስለዚህ እነኛ አምስት ፕሮሰሶች within a fraction of second የሚከናወኑ ነገሮች ናቸው ከዛ አንጻር የተለያየ ኳሊቲ ሊኖራቸው ስለሚችል ቶሎ ውሳኔ በመስጠት አንጻር ዋናው ሄድ ኮች ባለበት ቦታ ላይ ያለው ነገር ቶሎ ውሳኔ ለመስጠት ስለማይችል በሰማ በለው ሊደርስ የሚችል ነገር ስለሚሆን ግዚያቶች ካለፉ በኋላ ደግሞ የሚደርሰው መልእክት ዋጋው ያነሰ ነው የሚሄደው ምክንያቱም እግር ኳስ ውስጥ ባለፈው ስናወራ ሰምተ አንድ ነገር ጠቅሼልሻለሁ ጊዜ ወልጊዜ ትልቅ ዋጋ አለው እግር ኳስ በጊዜ ነው የሚመራው ምንለውም ለዛ ነው ለምሳሌ በጨዋታው ሂደት ውስጥ አንድ ተጫዋች ፐርፌክት ለመሆን ጊዜ ይፈልጋል ጊዜ ለማግኘት ደግሞ ቦታ ይፈልጋል ጊዜ ፕላስ ቦታ ኢዝ ኢኳል ቱ ፐርፌክሽን ነው የሚለው እና ትክክለኛነት ነው የሚፈጠረው ስለዚህ እነኛ የጊዜ መዛነቆች ቲሙን በተወሰነ ደረጃ ሊጎዳ ይችላል ነገር ግን ታክቲካሊ በሜዳ ውስጥ ሊፈጠሩ የሚችሉ ነገሮችን ተመልክተው ቶሎ ውሳኔ በመስጠት አንጻር የተወሰነ ልዩነት ሊኖር ስለሚችል አንደኛው ሁለተኛ ራሱ ሄድ ኮቹ ያለው ኢማጂኔሽን በጨዋታ ውስጥ የሚኖረው የራሱ ሆነ የሚሰራቸው ስራዎች ስላሉ እነኛን ነገሮች በፍጥነት ቶሎ ውሳኔ የሚሰጥባቸውን ነገሮች እንትልል ስለሚችል ቲሙ ሊጎዳው ይችላል ይሆናል ያ ግን በእኛ ሀገር ደረጃ ዳትማች ጉዳት ያመጣል አያመጣም የሚለው ነገር በሌላ መንገድና በሌላ ሁኔታ የሚታይ ሆኖ ስነልቡናይ በሆነ መንገድ ግን ኮቹን እዛ ቦታ ላይ ልጆቹ በማጣታቸው የተወሰነ ነገር ሊፈጠር ይችላል ይሆናል ሆኖም ግን በቲም ውስጥ የሚኖሩት ልጆች ራሱ የጨዋታውን አጠቃላይ በርደን መሸከም የሚችል ትከሻ ያላቸው ልጆች ናቸው ልምድ ያላቸው ልጆች ናቸው ብዙ ጨዋታን የሚያውቁ ናቸው በኢትዮጵያ ብሔራዊ ቡድን ውስጥ ብዙ ትልልቅ ስራዎችን ሲሰሩ የነበሩ ልጆች ስለሆኑ በዛ ደረጃ ላይ እነሱ ዲስተርብ ይሆናሉ ብዬ አላስብም ሆኖም ግን በውሳኔ አሰጣጥ ደረጃና በሰነልቡናይ ፋይዳው ግን
من البات يملك قد يشيل هونال يعني نجن بتوسنا درجة ليلا ميكانيزم مفتر يشيلو بتدل ينور يشيلال هيشيل ميلون ندال هون وما لتنو يا لانتا يزنرو بتلاس كسر سبتين يا سامنت هلا تودنو تشي كم تبت هم تاتانزار شو هتون انديت تقل سؤال بما نشنا في ندمت انا كي مثلا كدم سجلت ليش بعلم لا يا تيم سجنا باب هو لتهنا ما قرنا عجنا باب وبما إني يوم قرنا عندنا يوم سنة البولاية هو لتهنا بتكتيكال من قرنا ميجنا بون تيموش ناتشو لما سالي بسنة البولاية ميجنا بون تيموش أبزاني يوم يا بجنريشن لاي يا ميسرو تيموش وهم دمو بس أوت على ميسرو تيموش بسنة البولاية لاي ميسرو تيموش ناتشو تكتيكال تيموش دعمو بن يا ناشنال تيم وهم دمون دزي، أهون بمي واقر، يليك بليك درجة لمي ولا درتي مو يشيل لما واقر، بولتهم درجة بولتهم أنجرجن ماسكي ليشالل، كذي أنصار تيمو تشوم بمسرى بس ساتول غزي ميزان هتشون أي طبقو، ما نيوم تيم بعلم لاي، كلهم تجواش سب سب شاند بوتا بتادر جات شوننا، يتمرد تجواش وشنا عند تيم بجنبي ميزانون يميا زبا عند ملكيات هاجين يالش، سلذي كلهم تيموش لاي. عندو بارت تانكارا عندو بارت نتصرف عليه ثلورا كومباراتيف نونا كل جزء في جنبا سلذي عندو بارت تانكارا عندو بارت دكامة ميهون باتشوا جزء أنتنو تشارلو سلذي كذي أنصار يا فيت مسمار ولا يالو كهلا مسمار أشولا يالو كمحل لا يالو بكواليتي درجة سنائي تمت أتاين بيهونم يا بنك جن جبل لتا كرياتيف يهونو تشوا شو تشارلو بسرو በጣም ደግሞ አሁን ዳሬ ሁለቱም ሃይሊ ኢንቴንስ አድርገው መጫወት የሚችሉ ከሆነ ኢንቴንሲቭ በሆነ ጨዋታ ውስጥ ደግሞ ክሬቲቭ የሆኑ ተጫዋቾች ዊን ማድረግ እንትና አላቸው አቢሊቲ እና እንትና ችሎታቸው እዛ ላይ ነው የሚገለጸው ለምሳሌ የኛ አሁን ባለማችን የደረስንበት የኳስ ጨዋታ ሃይ ኢንቴንስ የሆነ በሶስተኛው ሜዳ ላይ ከፍተኛ የሆነ ጫና በመፍጠር እዛ ላይ የሚፈጠረውን ተርኖቨር ወደ ካውንተር ወደ ፋስት ብሬክ አድርጎ ጎል ለማስቆጠር ነው ይሄ ደግሞ ከፍተኛ የሆነ ፍጥነት ይጠይቃል ፍጥነት ደግሞ አይምራዊ ፍጥነት አካላዊ ፍጥነት የምንላቸው ነገሮች አሉ እነኚህ ሁለቱም ይሄንን ውጤት ለማምጣት ይሄንን የጨዋታ መንገድ አነሰን በዛም ይጣቀማሉ ብዬ አስባለሁ እነሱ ሁለቱም ይሄንን የጨዋታ መንገድ የሚጣቀሙ ከሆነ ደግሞ የበለጠ አድቫንቴጅስ የሚሆነው ክሪኤቲቭ የሆነ ተጫዋች ሚድፊልደር ያለው ቲም ነው ብዬ ነው የማስበው ሆኖም ግን ይሄንን ደግሞ በዚህው አንጻር ያን ክሪኤቲቭ የሆነው ሚድፊልደር እንዴት ማቆም ይችላልው የሚል ሂሳብና ስራ ደግሞ ከተሰራ ደግሞ ሌላ የጨዋታ ታክቲክ ምናይበት ሁኔታዎች ሊፈጠሩ ይችላሉ እስከ ገባኝ ግዜ ድረስ ባንክ የሚያሸንፍ ይመስለኛል እኔ ምክንያቱም ከፊት ላይ ያሉትም ስኳድ ዴብዙም ብቻ አይደል ኳሊቲ ብቻ አይደል ዴብዙም ብዙ አማራጮች ያሉት በብዙ ዳይሜንሽን መጫወት የሚችል ክለብ ነው ብዬ ስለማስበው አዎ በተለይን ባሲሮ ዑመር መሐል ሜዳውን እንዴት ተቆጣጥረው አብዛኛው የንግድ ባንክ ውጤት በነሱ ብቃት ላይ ተመሰረተ ነውና ያው በመቻለም በኩል በርግጥ ነሽመለስ በቀለ አሉ አሁን ተከላካይ ላይ አስቻለው ታመነ ያለመኖሩ እሱም ክፍተት እንዳለ ሆኖ በተለይ በነዚህ ሁለት ጨዋታዎች አራት ጎሎች ነው የተቆጠሩበት መቻል ከዛ አንጻር የንግድ ባንክ ግምት ቢሰጠው ብዙም የሚያስገርም አይደለም ሌላኛው በ ቀዳሜ የሚደረገው ከሻሸመኔና ከቅዱስ ጊዮርጊስ ጨዋታ ውጪ ወልቂጤ ከተማ ከሀዲያ የሚያደርጉትም ጨዋታ ያው ወልቂጤ አሁን ወራጅ ላይ ነው ያለው አብዛኛው የሄደበት ያለ መንገር ጥሩ አይደለም ሀዲያው ሳህና ደግሞ 11 ጨዋታዎችን አቻ ወጥቷል ግፋቢላርስ ማሸነፍ ባይችል እንኳን የማይሸነፍ አይነት ቡድን ነውና ይሄም የሚጠበቅ ነው ከዚህ በላይ ግን እሁድ የሚደረገው የፋሲልና ሲዳማ ወላይታ ዲቻና መድን ጨዋታም ሌላኛው አሁን በዋንጫው ሬሱስ ባይገኝም ከፍተኛ ግምት አሁንም በሰዎች ውስጥ ከፍተኛ ግምት ያለው ፋሲል ከነማ ከሲዳማ ቡና ጋር ይጫወታ ሲዳማ ቡና ከሽንፈት ነው የሚመለሰውና ይሄ ጨዋታም በሳምንቱ ከፍተኛ ትኩረት ያገኘ ጨዋታ ነው በፋሲል ከነማ በኩል እንዳለ መጀመሪያ አንድ ቲም በመታይበት ሰዓት ከኋላ ያለው ባክሩም ስታፍ ነው መጀመሪያ መታየው ከባክሩም ስታፍ ኮቺንግ ስታፍ ከኮቺንግ ስታፍ ስኳዱን ነው የሚታየው በዚህ ውስጥ በጣም የተሰናሰለና ኢንተርሌትድ የሆነ ግንኙነት ያለው ይመስለኛል በሜዳ ላይ ያለው ኳሊቲ ደግሞ
አብዛኛው ስኪልድ የሆኑ ተጫዋቾች ይበዙበታል ክሪኤቲቭ የሆኑ ተጫዋቾች ኢነርጂቲክ የሆኑ ተጫዋቾችም አሉበት ስለዚህ መጀመሪያ ሲነሳም የተነሳበት መንገድ ዋንጫውን የማንሳት አጠቃላይ ኢንቴንቱ ያ ስለነበረ ከዚህ አንጻር አሁን በተወሰነ ደረጃ እየተንገራገጨበት ጊዜያቶች ይኖሩታል ምክንያቱም እነዚህ በጣም ሃይ ስኪል የሆኑ ተጫዋቾችን በአንድ ቲም ውስጥ በመታወቅበት ሰዓት ራሱን የቻለ ጥቅም እንዳለው ሁሉ ራሱን የቻለ ጉዳትም አለው ምክንያቱም ይሄ ኤጎ ማኔጅመንት ላይ በተለይ በጣም ከባዱ በኮቺንግ እንትን ውስጥ ኤጎ ማኔጅመንት ላይ የራሱ የሆነ እንትኖች ስላሉት በዛ ደረጃ እነኛ ነገሮችን እንትን ይላሉ እነኛን ግን አጠቃላይ ወደ ቲም ውጤት የሚመልስ አጠቃላይ የስነ ልቦና ስራ ከተሰራበትና ልጆቹ ለዛ ከተዘጋጁ ፋሲልም ዋንጫውን ለማንሳት የሚችልበት እድል አለው እንደ ሂሳብ ደረጃ ሲታይ 60 ነጥቦች ነው ከስና 60 ከ60 በላይ ዋንጫው ማንሳት የሚያስችል የነጥብ ደረጃ ነው ሲታይ ግን ነገር ግን በጨዋታው ውስጥ አንዱ ካንዱ ጋራ በሚገናኝባቸው ሰዓቶች የሚያመጧቸው የጨዋታ ውጤቶችና የሚያመጧቸው የነጥብ መጣጣል ፋሲልንም ዋንጫ ላይነሳ የሚችልበት እድል አለው ስለዚህ ያ የተማጠጠ እድል ስላልሆነ ፋሲልም ለዋንጫ እንደሚጫወት ተታሳቢ መደረግ አለበት ሲዳማም አሁን ከወራጅ ቀጠናዎቹ በነጥብ ራቅ ያለና የስድስት ነጥቦች ልዩነት ያለው ቢሆንም በጣም አስጊ ደረጃ ላይ ነው ያለው እሱ ዲክላይን እያደረገ ያለበት ሰዓት ነው ያለው ስለዚህ ከዚህ መውጣት ይፈልጋል ብዙ ጊዜ ደግሞ ከዚህ ለመውጣት ተርኒንግ ፖይንት አንዳንድ ቲሞች በትልቅ ቲሞች ላይ እንደ ስፕሪንግ ቦርድ የሚጠቀሙባቸው ስራዎች ስላሉ ወይም ደግሞ ሁኔታዎች ስላሉ ለዛ የተጫዋቾች ተነሳሽነት በጣም ቶፕ የሚሆንበት ሰዓት አለ አንዳንዴ እንደዚህ አይነት ነገሮች ይከሰታሉ አንዳንዴ ደግሞ ሬጉላርሊ ምን አንደርዶግ ባላደረጉት ጨዋታ ላይም የሚነሱበት ሁኔታ አለ ነገር ግን ፋሲል ጋራ ሲዳማ የሚያደርገው ጨዋታ ለሲዳማ ሙሉ በሙሉ ከወራጅ ቀጠናው የሚረቀበት በነጥብ ከሌሎቹ የሚረቀበትን ውጤት ለሚያስመዘግብበትና ፋሲል ያለበትን ደረጃ ግምት ውስጥ በማስገባት የሚኖረው ስነ ልቡና የዝግጅት ላቅ ያለ ይሆናል ብዬ አስባለሁ። ስለዚህ በሁለቱም መንገድ ደግሞ የሚኖራቸው የጨዋታ መንገድ በስነ ልቡና ፋይዳው ብቻ ሳይሆን ባላቸው ኳሊቲም ሲታይ ሲዳማም በጣም ክሪኤቲቭ የሆኑ የሚድፊልደሮች ያሉት ቲም ነው። አግሬሰር እና ኢነርጄቲክ የሆኑ የተከላካይ ሚድፊልደሮች እንዲሁም ደግሞ በጣም የአየር ላይ ኳስም በጣም ጥሩ የሆነ የኋላ ባክ አላቸው። ከዛም በላይ ደግሞ በጣም ስኪልድ የሆነና ሜንታሊቲውን ወይም ጭንቅላቱን በጣም መጠቀም የሚችል የኋላ ተከላካይ መስመር በተለይ ሴንተር ባክ ላይ በዚህ እና በእንደዚህ አይነት እንትኖች ላይ ተዋቀሩ ልጆች ያሉት ስቲም ነው እሱ። ከፊት ላይ ምናልባት የሳሳ ነገር የሚታየኝ ይመስለኛል የሲዳማ ቡና ምናልባት ያይሳሳው መንገድ ዘ ቤስት አታከሩ ጥሩ አጥቂው ምናልባት ባንዳንድ ጉዳዮች ከቲሙ ጋር ያለመኖሩ ምናልባት ያ ጉዳት ሊያመጣበት ይችል ይሆናል። ነገር ግን እነኚህን ነገሮች ሺፍት በማድረግና ቦታ በማቀያየር ብዙ ነገሮች ሊሰራ የሚችል ኮቺንግ ስታፍ እንዳለው ይስማኛል ሲዳማ ቡና። ስለዚህ ከሁለቱም አንጻር የሚኖራቸው ጨዋታ ቻሌንጁ ቀላል አይደለም። ይሄኛው የሚነሳበት ፖይንት አለው ያም የሚነሳበት የራሱ ስትሮንግ ፖይንቶች አሏቸው። ሁልጊዜ ጌሞች ፖይንቶች ወይም ደግሞ ኢንቴንት መታደርግባቸው መነሻ ነጥቦች ሲኖሩት ነው የጨዋታውን ከፍተኛነት ወይም የጨዋታውን ከባድነት መገለጫ ሊሆን የሚችለው። ስለዚህ ፋሲል ወደ ዋንጫው ተፎካካሪነት ለመግባት የሚችልበት ሲዳማ ደግሞ ከመጨረሻዎቹ የወራጅ ቀጠናው ላይ ካሉት የነበረውን የስድስት ነጥብ ወደ ዘጠኝ ነጥብ የሚያሳድግበት እድል ለማግኘት ነው። ለፋሲልና የሲዳማ ጨዋታ በጣም ከባድ ጨዋታ እንደሚሆን አስባለሁ። የመጀመሪያውን ዙር የቲሙ ማባል በነበርኩበት ሰዓት ባልተጠበቀ ሁኔታ ነው እየተሸነፈው ቲሙ በጣም ቻሌንጅ አድርጎት ነበር። አዎ እና ያቺ ደግሞ አንዳንድ ጥቃቀን ስተት አንዳንዴ የስኪልድና የኖቪስ ተጫዋች ልዩነት አንዳንዴ እቺ ነች በጣም ፍራክሽን ኦፍ ሰከንድ የምትሳሳች ስተት ዋጋ የምታስከፍልበት እና 3 ነጥብ የምታሳጣበት ልትሆን ትችላለች። ስለዚህ ከኳሊቲ አንጻር ሲታይ በሁሉም ቦታ ላይ ፋሲል አለው። ፋሲል ግን ከውስጡ የተነቀለ አንድ አንከር አለ ማን ነው ሱራፌል። ምናልባት የሱራፌልን ክሪኤቲቪቲና በጣም በተጣበበ ኤሪያና ከጀርባ ጥለሽ በመተጮው ክፍት ቦታዎች ላይ ላጥቂዎቹ ጊዜውና ሚዛኑን የተጠበቀ ኳስ ማድረስ ላይ ያቺን ኳሊቲ ላጣ ይችላል ይሆናል ብዬ አስባለሁ። ነገር ግን በቦክስ አካባቢ ካገኘ ደግሞ እንደ ጌታና አይነት አይምሬ
ከጌታነ በተጨማሪ ደግሞ እንደ ፍቃዱ አይነት ደግሞ ያየር ላይ ኳሶችንና በጣም በተጣበበ ቦታም ስኮር ለማድረግ የሚችሉ አጥቂዎች አማራጮች ያሉት ቲም ሆኑን አቃሉ የሚያስገርመው በሱራፌል ዳኛቸው ምትክ ተጫዋች አስፈርመዋል አፍቅሮትን ከ ሃምበርቾ ድራሜ አፍቅሮት የመጀመሪያውን ጨዋታ ከኢትዮጵያ መድን ጋር ሲያደርጉ ተቀይሮ ገብቶ ጥሩ ነገር ማድረግ ችሏል አንደኛ የመጀመሪያ ፍጹም ቅጣት ምት ያገኙበትን ኳስ ከሱ ግር የተገኘ ነው ሁለተኛ ደግሞ ጎል የሚሆን ኳስ አመቻችቶ ሰጥቷልና ሱራፌል ዳኛቸው መተካት ባይችሉ እንኳን በወጣት ተጫዋች ቦታውን ካቨር ለማድረግ ሞክረዋል አው ፋሲል በርግጥ ዋንጫ የዚያ መታርጌታቸው ዋንጫ አይደለም ዋንጫ አይደለም ታርጌቱ ግን ደግሞ ይዋቀራል የተባለው በወጣት ተጫዋቾች ነበር ዋንጫ ታርጌት አልነበረም ወጣቶችን ይዞ ቡድን መስራት ነበር ይሄ አመተቀዳቸው ከቀዳቸው ውጪ ወጣቶችን ሳይሆን በፕሪሚየር ሊጉም ሆነ በብሔራዊ ቡድኑ ትልቅ ስም ያላቸው ተጫዋቾች ነው መሰብሰብ የቻሉትና ከዛ አንጻር ነው ጫናው ያው ካለን ሰዓት አንጻር ድሬዳዋና ሐዋሳም ጨዋታ ያደርጋሉ ይሄ ጨዋታም ድሬዳዋ ሁለት ጨዋታዎችን በሜዳው በደጋፊ ፊት ማሸነፍ ይችላል ሐዋሳ አሸንፎ ነው አሁን ወደዚህ የመጣው አው ዘንድሮ ያው ወጥ የሆነ ብቃት ማሳየት ተሰኖት የተንገጫገጩ ካሉ ቡድኖች መሃል አንዱ ሐዋሳ ነውና ስለዚህኛው አጭር ነገር በለኝና የዛሬው ፕሮግራማችንን እናጠናቀቃለን ኦኬ የድሬዳዋ ቲም ቀደም በነገርኩሽ የቲም አገናባዮች ውስጥ ከመያሳያቸው ባህሪያቶች ሲታይ እና በሜዳው ከተጠቃሚነቱ አንጻር ከፍተኛ የሆነ የተነሳሽነትና የሰነ ልቡና ላይ የተገነባ ቲም ነው ብዬ ነው ማስበው ምክንያቱም ብዙ ነገሮችን እዚህ ውስጥ ማንሳት ይቻላል ይሆናል ነገ ሌሎች ነገሮችን ሌላ ርዕሰ ዜና ሊሆኑ የሚችሉ ነገሮችን መጥቀስ ካልሆነ በስተቀር በሜዳው የመጫወቱን ያክል በሜዳው ውጤት ለማምጣት ከደጋፊውም ግፊት ውስጥም ከተፈጠረው የማሸነፍ መንፈስና የተነሳሽነት ሁኔታ አንጻር ሲታይ አዲስ ኮቺንግ ስታፍ ከመዋቀሩና ያ ኮቺንግ ስታፍ ከነበረው ኮቺንግ ስታፍ የተለያየ አቀራረብ ሊኖረው እንደሚችል ገምታለሁ በማን ማኔጅመንትም በጌም ማኔጅመንትም በትሬኒንግ ማኔጅመንትም በመሳሰሉ ነገሮች የግድ ነው ዲፈረንስ መምጣቱ ስለማይቀር ከዛ አንጻር ኤግዛይት የሚያደርጉ ተጫዋቾች ወደዚህ ኮቺንግ ስታፍ ዙሪያ መሰባሰባቸውና ቲም ኮሄሲቭነሱ ማሳደጉ በአንድ ነገር ውስጥ አንድ ነገር ያሳያል ይሄ ደግሞ በውጤት የታገዘ ስለሆነ ከዋሳ ከነማ ጋር የሚያደርገው ጨዋታ ቀላል አይሆንም ዋሳ ከነማ ከተነሳበት አንጻር ጥሩ ልጆች አሉት ዝግጅቱን በጣም ጠንካራ ዝግጅት እንደነበረው አስባለሁ በቅርበትም እዛው አካባቢም ስለነበርኩኝ ነገር ግን በመሃል ላይ በሊግ ጨዋታ ላይ እንደዚህ ነው የተጫዋች ፐርፎርማንስ አንዴ ዲክላይን ያደርጋል አንዴ አፕ ያደርጋል አንዴ ዲክላይን አፕ ያደርጋል ዲክላይን እና አፕ የሚያደርግባቸው ወይም ወደ ላይና ወደ ታች የሚያዋዥቅባቸው ወይም ፍላክቹዌት የሚያደርግባቸው መሰረታዊ የሆኑ ምክንያቶች አሉ ባለፈው ሳምንት ማንስተናቸዋል እነዛ ምክንያቶች ራሱን የቻለ አሰስመንት የሚፈልግ ነገር ነው ሆኖም ግን ሁሉ ግዜ ያንድ ቲም ኮሄሲቭነስ ራሱን የቻለ ሂደት አለው የማነሳሻ ሂደቶች አሉት በስነ ልቦና የሚሰሩ ስራዎች ራሱን የቻለ ፕሮሰሶችና ሂደቶች አሉት አንዱ በውጤት ማንጻር ማነሳሳት ይቻላል የቲምን ስለዚህ አዋሳ ከነማ አሸንፎ ወደሚቀጥለው ጨዋታ መምጣቱ የሚቀጥሉት ጨዋታዎች በአዋሳ ከነማና በድሬዳዋ መካከል ያለው ጠንካራ እንዲሆን ያደርጋል አዋሳ ከነማ በውጤት አንጻር ብዙ የራቀ አይደለም ከአቨሬጅ በታች ነው ያለው ስለዚህ ያለ ደጋፊዎቹ ሲል ብዙ ነገሮች ልጆቹ መስራት እንደሚችሉ እገምታለሁ የባለፈው ጨዋታ ማሸነፋቸው ደግሞ የበለጠ የሞራል ስንቆናቸው ለሚቀጥሉ ስራዎች በተለይ ደግሞ በባለሜዳ ለሆነው ከባቢያዊ የሆነ ድጋፍ ላለው ካለው ድሬዳዋ ጋር የሚያደርገውን ጨዋታ ጠንካራና ጥሩ ጨዋታ ይሆናል ብዬ አስባለሁ በ18ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ላይ ቆይታ እንድናደርግ እዚህ ስቱዲዮ ድረስ መጣህልና አመሰግናለሁ። እኔም አመሰግናለሁ። አድማጭ ተመልካቾቻችን የተከታተላችሁት ሳምንታዊው የሐተታ ፕሮግራማችን ይሄንን ይመስል ነበር። ፕሮግራሙን አዘጋጅቼ ዳንናን ተቀረብኩት ባንቻዩ አበራ ነኝ ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።